እንኳን ደህና መጣችሁ የፈንድቅ ባህል ማዕከል ዛሬ የዳይት አድኑን የስል ኤግዚቢሽን የመክፈቻ ነው የጥበብ ጓደኞቹ የጥበብ ፈታኞች እዚህ ስለተገኛችሁ በጣም እንወዳችኋለን ፈታኝ ማለቴ ያለውን ጥያቄ ለመመለስ ለመጠየቅ እየታገላችሁ የሁላችንም ኮንትሪቢዩት ነው እዚህ ጋር የተረዳዳን ለማሻገር እየሞከረን ያለ ነው ለዛ ነው እንደዚህ ያልኩትኝ ያው ፈንድቃ ብቻውን ፈንድቃ አይሆንም ከናንተ ጋር ነው ስናጠፋ መናገር አለባችሁ በጥበብ ይሄ አሁን የከግለሰብ ቤትነት አልፏል የዚህ የጥበብ ቤት ስለሆነ በሁሉም ዘርፍ ይሄንን ነገር እንድታግዙን አደራ በዚሁ አጋጣሚ ስለዚህ ብቻኛው 24 ሰዓት ክፍት የሆነ ፈንድቃ ባል ማከል በጥሩ ሁኔታ እየሄደ ነው ያለው ይሄም እንዲሆን ያደረገው ደግሞ በጣም እንወደው ኃይሉ ክፍሌ አስተማሪነቱን በብቃት ጊዜውን መስዋዕት አድርጎ ወቀቱን ተጠቅሞ ሁሉንም የጥበብ ሙያተኞችን እየፈለገ እንደዚህ እየተመካከረ ለሁሉም አክብሮት እየሰጠ ምንም ሳይመጥን እንዳለ ፍቅሩን እየሰጠ ባለበት ነው ይሄ ሊሆን የቻለውና ይሄም የሚሆነው ደግሞ እናንተም አድሬስ በማድረግ ነው በጣም ነው ማመሰግነው ስለመጣችሁ 24 ሰዓት ክፍት ነው ስለ ጥበቡ ደግሞ ከባለቤቱ ጋር አመሰግናለሁ በጣም አመሰግናለሁ መላኩ የፈንድቃን ራይና ሐሳብ ይዞ የመጣን ተጨማሪ ደግሞ ስዕል ላይ ደግሞ እንደዚህ አይነት የቦታና የሐሳብ መካፈል ይዞልን ስለመጣ በጣም ነው እናመሰግነው እንዲሁም ደግሞ ኩሬተር እና ደግሞ ሳሊ ዳይሬክተርም የሆነውን ኃይሉን እናመሰግናለን እንዲሁም ወዳጆቼን በተለይ ደግሞ የስዕል አፍቃሪውን አመሰግናለሁ ለልም ፈልገው ነገር ቢኖር በስዕላ በስራ በስዕሎች ዙሪያ ላይ የሚቀጥለውን ዓለም ነው መፈለግ ያለብን የሚል ነው ማለት በተደጋጋሚ ዓለም ላይ ድግምግሞች በሆነ ነገር ላይ ላለማሰብ ነው እየተጓዝኩ ያለሁት በያስባለሁ በስራዎች ላይ ለምንድነው መተው ማንሳት መጣል እንደገና ደግሞ ወደ ኋላ መሄድ መምጣት ይዞ መከተል የሚለው ነገር ነው ስራዎቼ ላይ አስብበት እየሰራሁት ያለሁት ያ ምንድነው እኔ ፈልገው ሳይሆን ስራው ይወሰደኝ ያለው ነገር ነው ማስገድደው ነገር አይደለም እና ያን ነፃነ ለራሴ ስራ ልሰጥቻለሁ ይሄ ማለት ምንድነው እንደው አንኛነ ሲምቦል ማረጋቸው ህፃናቶችን ነው ለህፃናቶች ያለኝን ይሄ ህፃናት ወዳለው ህፃናት አስባለሁ ምናምን የሚለው አይነት ሐሳቡ ስለመግባት ሳይሆን ማንም ህፃናትን የማይወድ የለም ግን ሐሳባቸውን የሚረዳው ግን ምን ያህል ሰው ነው የነሱ ነፃነት የሚረዳው ማን ነው በሰብ ነው ወይስ አገር ነው እንደዚህ የህፃናቶችን ትኩር ብለን ስናይ በአንድ ነገር ይሄ የኔ ነው ብለው አይቆሙምና ያ ምንድነው የሚሰጣቸው ሲያድጉ በዛ ሲያድጉ ግን የሚፈልጉትን የሚመርጡትን የአንድ ነገር ባለቤት እንደሚሆኑ ያቁታል ያንን ሐሳባቸው ነው እየተከተልኩ ያለሁት ስራዎች ላይና ምናልባት በፊት የጀመርኳቸውን ሁሉ እንደ አዲስ አደርጓለሁ ወደ ፊቴ አመጣዋለሁ ወደ ፊቴ ማመጣው ምንድነው ያ መጀመሪያ የጀመርኩት ሐሳብ የደርሷል ብሎ የመፈተን ነው እንጂ እንደ ዶግማ ሐሳብ ይዤው ልጓዝ አልፈልግም አንድ ነገር ሪፒት ያደረኩ መሄድ ስለማልፈልግ ወደ ኋላና ወደ ፊት ሲሄድ አንድ ቀን ግን እኔ ሳሎን ተመልካቹ አፍቃሪው የሚያገኘው ምን ዛሬ ይኖራል ብዬ ስለማስብ ይሄን ነገር እየጫወትኩበት እሄዳለሁ አመሰግናለሁ
ነው።